በአሜሪካ ምድር ኢትዮጵያኖቹ ዳግም ሊደምቁ ነው። ሁሌ እንደሚያደርጉት በየዓመቱ ፉትቦል ፌስቲቫል ተዘጋጅቷል በአትላንታ ምድር። የዘንድሮ ለየት የሚያደርገው ብሮክ ሪል ስቴት በዱባይ እዛው ጓዙን ጠቅሎ ከተፍ ማለቱ ነው። ከዚህ በፊት አይመቸኝም፣ ጊዜ የለኝም፣ ኢንቨስትመንት አልችልበትም መባባሉ ቀርቶለታል፣ አክትሟል እያሉ ይገኛሉ። ብሮክ ሪል ስቴት በዱባይ ቤቶቹን ይዞ እዛው ከሾዋ ሪያሊቲ ሪል ስቴት አልሚ ጋር ከተፍ ብሎላቸዋል። እርሶ የሚጠበቀው ማማከር ብቻ ነው። ከአንድ መኝታ እስከ ሶስት መኝታ በዱባይ በርጅ ከሊፋ አጠገብ ያገኛሉ። ዳውንታውን ላይ የለም ራቅ ልበል ካላችሁ በ15 ደቂቃ ልዩነት ውስጥ ነዳ አድርገው የሚሄዱበት ቅንጡ ቪላዎችና አፓርትመንቶች ተዘጋጅቶሎታል። ሾዋ ሪያሊቲ የሪል ስቴቱ ኤክስፐርት ነው። ብሮክ ሪል ስቴት በዱባይ ደግሞ አማካሪው ቤቶን ያቀረበሎ ነው። የኢንቨስትመንት አማራጩን ያማክራሉ። ቤቶን እሱ ገዝቶ እሱ በስሙ አድርጎ ኢንቨስት እንዲያደርጉ ይረዱታል። እናንተ በአትላንታ በኢትዮጵያ ሰንደቅ ከፍ ስትሉ እሱ ደግሞ ገንዘባችሁን ዶላራችሁን ከፍ የምታደርጉበትን ኢንቨስትመንት ይዞላችሁ መጥቷል። ብሮክ ሪል ስቴት በዱባይ 520,000 ዶላር በላይ ኢንቨስት ላረገ 4 ቀን ሆቴልና ቲኬት በዱባይ ተዘጋጅቶለታል። ከ560,000 ዶላር በላይ ኢንቨስት ላደረገ አሁንም ሌላ አማራጭ አለ። ዱባይ ሀገር ላይ በፈለጋችሁት ጊዜ ኑ፣ እኛ እናማክሮታለን፣ የቢዝነስ ላይሰንስም እናወጣለታለን። ፈለጉ በፐብሊክ ሰርቪስ አሊያም ኢምፖርት ኤክስፖርት ላይ መሳተፍ ፈልጋለሁ ካላችሁ ከነ ላይሰንሱ የራሳቸውን ነገር ጨርሰው ይጠብቋቸዋል። በዱባይ ኢንቨስት ለማድረግ ዱባይ መሄድ አይጠበቅቦትም፣ አሜሪካ ላይ እንመጣለን እያሉ ይገኛሉ። ለቤት ፍላጎቶ ትክክለኛ አጋሮ ብሮክ ሪል ስቴት በዱባይ። መልካም ጨዋታ። አትላንታ